የሚኒስትሮች ምክር ቤት ትላንት ማካሄደው 19ኛ መደበኛ ስብሰባው በሶስት ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል ምክር ቤቱ ውሳኔ ካሳለፈባቸው ጉዳዮች መካከል የፌዴራል መንግስት የግዢና ንብረት አስተዳደር ረቂቅ አዋጅ አንዱ ሲሆን ከዚህ አኳያ የአስተዳደር ስርዓቱ በቴክኖሎጂ የተደገፈ እንዲሆን ያግዛል በተባለው ረቂቅ አዋጅ ላይ ከተወያየ በኋላ ወደ ህዝብ ተወካዮች ምክር ቤት መርቷል የማህበረሰብ አቀፍ የጤና መድን ረቂቅ አዋጅ ደንብ ሌላው ውሳኔ የተሰጠበት ጉዳይ ሲሆን በተለይም የፋይናንስ ጉድለትና ስጋትን መቀነስ የሚያስችል በሀገር አቀፍ ደረጃ ወጥ የሆነ የአፈጻጸም ስርዓት እንዲኖር ለማድረግ በቀረበው ደንብ ላይ ምክር ቤቱ ከተወያየ በኋላ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ነው የወሰነው በተጨማሪም የማዕድን ሀብት ልማት ረቂቅ አዋጅ ላይ ውይይት ያደረገው ምክር ቤቱ የማዕድን ሀብት አስተዳደር ቁጥጥር ስርዓት በመዘርጋት ከውጭ የሚገቡ የማዕድን ምርቶችን በሀገር ውስጥ ምርቶች ለመተካት ከውጭ የሚገኝ የውጭ ምንዛሬ ገቢን ለማሳደግ ያስችላል የተባለው አዋጁ እንዲጸድቅ ለህዝብ ተወካዮች ምክር ቤት መመራቱን ከጠቅላይ ሚኒስትር ጽፈት ቤት የተገኘው መረጃ ያሳያል ከዚህ ቀደም ጠቅላላ ጉባኤውን ማካሄድ አለመቻሉን ጠቅሶ መግለጫ አውጥቶ የነበረው እናት ፓርቲ አንደኛ ጠቅላላ ጉባኤውን ማካሄዱን አስታውቋል ከፓርቲው ባገኘ መረጃ መሰረት መጋቢ 30 ቀን 2015 ዓ ም በተሳካ ሁኔታ በኢትዮጵያ ሆቴል በተካሄደው ጉባኤ ከ600 በላይ ከመለው ሀገሪቱ የመጡ አባላት የተሳተፉ ሲሆን የብሔራዊ ምርጫ ቦርድ ተወካዮች የፖለቲካ ፓርቲ ተወካዮች እና ተጋባዥ እንግዶች ተገኝተዋል በጠቅላላ ጉባኤው የሶስት ዓመት የፓርቲው የስራ እንቅስቃሴ ሪፖርት እንዲሁም የኦዲትና ቁጥጥር ኮሚሽን ሪፖርት ቀርቦ ውይይ ያርጎበታል የተባለ ሲሆን በተጨማሪም የመተዳደሪያ ደንብ ማሻሻያ ና የፓርቲው መዋቅራዊ አደረጃጀት ለውይይት ቀርቦ መጽደቁ ተነግሯል እናት ፓርቲ በዚህ ጉባኤው ለቀጣይ ሶስት ዓመታት የሚመሩትን አመራሮች የመረጠ ሲሆን ዶክተር ሰይፈ ስላሴ አያሌውን የፓርቲው ፕሬዝዳንት የፕላንና ልማት ሚኒስትር ዴታ ወይዘሮ ጥሩ ማራባተን ምክትል ፕሬዝዳንት እንዲሁም ወይዘሪት ታደለን ዋና ጸሐፊ አድርጎ መርጧል ፓርቲው ጉባኤው ከብዙ ጣውረዶች በኋላ እንዲሳካ አስተዋጽኦ ላደረጉ አባላቱ እንዲሁም ለጸጥታ ኃይሎች ምስጋና አቅርቧል ድርቅ ከፍተኛ ጉዳት በደረሰባቸው የቦረና ዞን አካባቢዎች እየተሰሩ ያሉ አስር የውሃ ፕሮጀክቶች በሚቀጥሉት ሁለት ወራት ተጠናቀው ለማህበረሰቡ አገልግሎት ይሰጣሉ ተባለ በኦሮሚያ ክልል ዝቅተኛ የዝናብ መጠን ባላቸውና የድርቅ አደጋ በተከሰተባቸው አካባቢዎች 14 የውሃ ፕሮጀክቶች ተቀርጸው ወደ ስራ መገባታቸውን ፕሮጀክቶቹን በኃላፊነት ወስዶ እየሰራ ያለው የክልሉ የኢንጂነሪንግ ኮርፖሬሽን አስታውቋል እነዚህ ፕሮጀክቶችም ከዚህ ቀደም በተለያዩ ምክንያቶች ስራቸው መስተጓጎል ገጥሟቸው እንደነበር ተነግሯል ያም ሆኖ ግን በክልሉ አሁን ላይ እየተከናወነ ባለው ስራ ለማህበረሰቡ የውሃ አቅርቦትን ለማድረስ ከተጀመሩ 14 የውሃ ፕሮጀክቶች መካከል አስሩ ከሁለት ወራት በኋላ ይጠናቀቃሉ የተባለ ሲሆን ቀሪዎቹ አራት ፕሮጀክቶች እስከ መጪ መስከረም ወር ተጠናቀው ለነዋሪው አገልግሎት እንደሚሰጡ ል ኮርፖሬሽኑ በ30 ቢሊዮን ብር ወጪ በሚመጡት አራት ዓመታት አጠናቀቃቸዋለው ያላቸውን 73 የውሃ ፕሮጀክቶች ግንባታ እያከናወነ እንደሆነና የውሃ ግድቦቹም ሲጠናቀቁ 700 ሚሊዮን ኪቢክ ሜትር ውሃን የመያዝ አቅም እንዳላቸው ኢትዮጵያ ፕሬስ ድርጅት ዘገባ ያስረዳል የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ባለፉት ዘጠኝ ወራት ከ1455 በላይ ሀሰተኛ ሰነዶች ተገኝተዋል አለ የአገልግሎቱ የህዝብ ግንኙነትና የኮሚኒኬሽን ዳይሬክተር አለምሸት መሸሻ ከተገኙት የሀሰተኛ ሰነዶች ውስጥ የቀበሌ መታወቂያዎች 1276 በመሆን ከፍተኛውን ቁጥር ይዘዋል መባሉን ጠቅሰው የውክልና ሰነድ ያገባና ያላገባ ማረጋገጫዎችና ሌሎች መረጃዎች ሀሰተኛ ሆኖ መገኘታቸውን ነው ለኤቤስ አዲስ ነገር የተናገሩት ሀሰተኛ ሰነዶችን ይዘው በተገኙ አካላት ላይ እርምጃ ለማስወሰድ አገልግሎቱ በሂደት ላይ ስለመሆኑ አዲስ ነገር ሰምቷል ዘገባው የመቅደስ እንዳለ ነው ተመልካቾቻችን የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችን እንደቀጠሉ ናቸው በብሔራዊ ፓርኮች ላይ በየጊዜው የሚከሰቱትን የእሳት አደጋዎች ለመከላከል ይረዳል የተባሉት የእሳት ማጥፊያ ሄሊኮፕተሮች አለመገዛታቸው ፓርኮችን ለእሳት አደጋ የበለጠ ተጋላጭ እንዳደረጋቸው ተገለጸ የሰሜን ተራሮች ብሔራዊ ፓርክ ና የባሌ ተራሮች ብሔራዊ ፓርክ ኃላፊዎች ለኢትዮጵያ ፕሬስ ድርጅት እንደተናገሩት ሁለቱ ፓርኮች ያላቸው መልካም ምድር እሳት ቢነሳ በፍጥነት ለማጥፋት አስቸጋሪ በመሆኑ የእሳት ማጥፊያ ሄሊኮፕተሮች ያስፈልጓቸዋል በ2011 ዓ የሰሜን ተራሮች ብሔራዊ ፓርክ ከፍተኛ ሰደድ እሳት በተነሳበት ወቅት እንደ ሀገር በፓርኮች ላይ የሚቀሰቀሰውን እሳት ለመቆጣጠር ሄሊኮፕተሮች እንደሚገዙ በመንግስት ቃል መጋባቱን ነው ኃላፊዎቹ የገለጹት ሆኖም ግን የኢትዮጵያ የዱር እንስሳትና የብሔራዊ ፓርኮች አስተዳደር የእሳት ማጥፊያ ሄሊኮፕተሮችን ለመግዛት አቅም የሌላቸው በመሆኑ የሚመለከታቸው አካላት ሁሉ ትብብር ያድርጉልን ብለዋል የእሳት ማጥፊያ ሄሊኮፕተሮች ተገዝተው ወደ ሀገር ቢገቡ የእሳት አደጋን ከመከላከል በተጨማ ተጨማሪ የዱር እንስሳት ቁጥጥር ስርጭት ጥናቶችን ለማካሄድ እንዲሁም የአፈር መሸርሸር ና የአየር ንብረት ለውጥ የመሳሰሉ ስራዎችን ለመስራት እንደሚያግዙም ነው የተነገረው ከዚሁ ከብሔራዊ ፓርኮች የሰደድ እሳት ዜና ሳንወጣ በሰሜን ተራሮች ብሔራዊ ፓርክ ለሶስት ተከታታይ ቀናት የቆየው ሰደድ እሳት ውድ ሌሊት በዘነበው ዝናብ መጥፋቱን የፓርኩ ጽፈት ቤት አስታወቀ የፓርኩ ጽፈት ቤት ኃላፊ አዛናው ከፍ ያለው ለአዲስ ነገር ዝግጅት ክፍል እንደገለጹት ሰደድ እሳቱ መጋቢት 29 ቀን 2015 ዓ ም ከቀኑ 9 ሰዓት ባልታወቀ ምክንያት የተከሰተ ሲሆን የአካባቢው ማህበረሰብ በፓርኩ ጠባቂ ስካውቶች ና በርካታ አካላት እሳቱን ለማጥፋት ትብብር ሲደረግ ቆይቷል። እሁድ መያዝ የአንድ ቀን 2015 ዓ ም 700 የሚደርሱ የመከላከያ ሰራዊት አባላት በቦታው በመገኘት እሳቱን ለማጥፋት ጥረት ሲያደርጉ የቆዩ ሲሆን ሌሊት ላይ በጣለው ዝናብ እሳቱ ሊጠፋ መቻሉንም ነው ሀላፊው አክለው የነገሩን እሳቱ ግጭ ተብሎ በሚጠራው ቦታ በኩል መነሳቱ የተገለጸ ሲሆን የአደጋው መንስ የተጣራ መሆኑን የዘገበችው ሪፖርተራችን ዳግማዊት ደረጀ ናት በሐራሪ ክልል የሴቶችና ህጻናት ጥቃት አሳሳቢ ደረጃ ላይ ደርሷል ሲል በህዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ገለጸ ቋሚ ኮሚቴው በከተማዋ ከሚገኘው የጀጎል ሆስፒታል አገኘወት ባለው መረጃ በየወሩ 8 ሴቶች ውርጃ የሚፈጽሙ ሲሆን ባለፉት ስድስት ወራት ብቻ 700 ሴቶችና ህጻናት እንደተደፈሩ ነው ያስታወቀው ቋሚ ኮሚቴው የሴቶችና ህጻናት ጥቃት አሳሳቢ ደረጃ ላይ በመድረሱ በትኩረት ሊሰራበት እንደሚገባ ነው ያሳሰበው መረጃውን ከህዝብ ተወካዮች ምክር ቤት የማህበራዊ ትስስር ገጽ ተመልክተ ነዋል የዓለም ጤና ድርጅት እንደሚለው የግጭት ሰለባ የሆኑ ስደተኞች ህጻናት ወጣቶችና ጥቃት የደረሰባቸው ሴቶች የአይምሮ ጤና መቃወስ በበለጠ ሊከፋባቸው ይችላል በሀገራችንም ለሁለት ዓመታት በዘለቀው የሰሜኑ ግጭትና የኮቪድ-19 ወረርሽኝ ሳቢያ የስና አይምሮ ጤና ጉዳይ አሳሳቢ መሆኑ ነው የሚነገረው የስና ይምሮ ሀኪምና የኢትዮጵያ ሀገራዊ ምክክር ኮሚሽነር የሆኑት ፕሮፌሰር መስፍን አርያ ቀድሞውንም በሰላሙ ጊዜ በቂ የአይምሮ ህክምና መስጫ ተቋማት በሌሉበት ጦርነትና የበሽታ ወረርሽኝ ተጨምረው ህክምናውን አስተጓጉለውታል ብለዋል የአማኑኤል ሆስፒታል ሲቋቋም መጀመሪያ ለአካላዊ ህክምና ተብሎ ነበር በኋላ ጣሊያን ለቆ ሲሄድ በአዲስ አበባ ውስጥ በጣሊያን ጦርነት ምክንያት የካቲት 12 ጭፍጨፋ ጨምሮ የአዲስ አበባ ህዝብ በወቅቱ አእምሮ የተሰበረ ነበረ ያልተነካ የለም ማለት ይቻል ነበር ስለዚህ ከአካላዊነት ወደ አእምሮ የተቀየረው ምንድ ነው በዚያን ዘመን በጣም ብዙ በርካታ ብቻቸውን እየተነጋገሩ የሚሄዱ ብዙ የአእምሮ ስብራት የነበረባቸው ስለነበሩ እነሱን ማሰባሰብ ጭምር ነው ለምን ጣሊያን ከሀገራችን ሲወጣ ከስድስት በላይ ከሰባት በላይ ሆስፒታሎች ነበሩ እሱም የሰራቸው ለራሱም ጭምር ስለዚህ በወቅቱ ለነበረ አዲስ አበባ ቢያን ጊዜ የነበረው ሆስፒታል ከበቂ በላይ ነበርና ስለዚህ አማኔ ለአካል ቢሆን አሁን ሩቅ ስለሆነ ያንን እናድርገው ተብሎ ነው የተመሰረተ ያ የሚያሳየው ምንድን ነው በዛች አምስት ዓመት የነበረ የአእምሮ ስብራት በጣም ከባድ ነበር በቂ ኖሮ አያቅም በሰላሙን ጊዜ በቂ የለንም እንኳን እንደዚህ ማሲቭ የሆነ በጣም በትልቁ የሆነ ጦርነት ተከፍቶ እያለ በስነ አምሮ ህክምናና በመምህርነት ለበርካታ አመታት ያገለገሉት ፕሮፌሰር መስፍን አራያ ከዚሁ ጉዳይ ጋር በተገናኘ ለአዲስ ነገር ነገሩት ጦርነቱ ካደረሰው ጉዳት አኳያ በርካታ ስራዎችን የሚጠይቅ ሲሆን ምንም እንኳን ሀገራዊ ምክክር ኮሚሽኑ ይህንን መስራት ስራው ባይሆንም መሰል ጉዳዮች ግን በአገር ደረጃ ተነስተው በውይይት መፍትሄ ያገኛሉ ብለን ተስፋ እናደርጋለን ሲሉ አክለዋል መሰል እጦት በአጠቃላይ በተለያዩ ምክንያቶች ቶሎ እንዲሽር ሂል እንዲያደረግ ለማድረግ እጅግ በጣም ብዙ ስራዎች ይፈልጋል ስለዚህ ይሄ ደግሞ ብዛቱ ደግሞ በጣም ከፍተኛ ስለሆነ ገና በትክክል አገልግሎቱ ላይ ገብተናል ብዬ አላምንም እርግጥ የዚህ የሳይኮሶሻል ሚባል የሚባል በፌዴራል መንግስት ደረጃ የተዋቀረ ቢኖርም ና በየአካባቢ የተወሰኑ ጥረቶች ቢደረጉም ከግዝፈቱ አንጻር ግን የተደፈሩ ሴቶች ጦርነት ያለፉ ሴቶች ህጻናት ላይ ደግሞ የበለጠ ደግሞ መከራው ደግሞ የበዛ ይሆናል እና በአጠቃላይ ህዝቦቻችን ላይ በምዕራብ በምስራቅም በሰሜን በደቡቡ ብዙ መከራዎችና ችግሮች ደርሰዋል ና ለነኛ ለሂሊንጉ ወይም ደግሞ ለስርየቱ ምን መደረግ አለበት የሚለውን ነገር ተወዲሁ መታየት አለበት እኔ ያለሁበት ኢትዮጵያ ሀገራዊ ምክር ኮሚሽን ወደፊት አንዱ ስራው ይህንን መስራት ሳይሆን እነኝን ይህንን የመሳሰሉ አጀንዳዎች በሀገራዊ ደረጃ መጥተው እነኛን ተዋየትንባቸው በአስቸኳይ መፍትሄ እንሰጥባቸዋለን የሚል ተስፋና ምኞት ነው ያለኝ

ገዳ ባንክ አክሲዮን ማህበር በደቡብ አፍሪካ የሚኖሩ ኢትዮጵያውያንን መሰረት ያደረገ የባንክ አገልግሎት ለመስጠት ያስችለው ዘንድ ደቡብ አፍሪካ ከሚገኝ የተባበሩት የኢትዮጵያ ኮሚኒቲ ከተሰኘ ማህበር ጋር የመግባቢያ ስምምነት ተፈራርመዋል ስምምነቱ በደቡብ አፍሪካ የሚኖሩ ዜጎች ገንዘብ በባንኩ በሚያስቀምጡበት ወቅት ከመደበኛው ከፍ ያለ የወለድ ና ብድር በሚጠይቁበት ወቅት ረዘም ባለ ጊዜ በአነስተኛ ወለድ ተጠቃሚ የሚያደርጋቸው ነው ተብሏል ይህም ለሀገሪቱ የውጭ ምንዛሬን ከማስገኘት አንጻር የተሻለ መንገድ ነው የተባለ ሲሆን ለተጠቃሚዎች ሰዎችን በህጋዊና በአስተማማኝ መልኩ ገንዘባቸውን ላሰቡት አላማ ለማዋል የሚያስችላቸው መሆኑ ተገልጿል የተባበሩት የኢትዮጵያ ኮሚኒቲ ማህበር በደቡብ አፍሪካ ከ መቶ በላይ ኢትዮጵያውያን አባላትን የያዘ ነው የተባለ ሲሆን ከባንኩ ጋር በተደረገው ስምምነት የሚገኘውን የአገልግሎት ጥቅም በደቡብ አፍሪካ ለሚገኙ ዜጎች ተደራሽ ለማድረግ እንደሚሰራ ተጠቁሟል ፖቴንሻል ያላቸው አገሩ ላይ መጡ ነገሮችን ባለማየት ለኢንቨስትመንት ምቹ ሁኔታ መፈጠሩን ባለመረዳት ገንዘባቸውን አፍኖ የሚቀመጡ ብዙ ባለሀብቶች ስላሉ እነኚ ሰዎች እነኚ ባለሀብቶች በዚህ በባንኩ አማካይነት የለምንም ሲጋት አካውንታቸውን ከፍቶ የሚያስፈልገውን ነገር አድርገው በቅርበት እንደ ኮሚኒቲ እንደ አመራር ከነሱ ጋር እየተከታተል ከባንኩ ጋር እየሰሩ ለአገሪቷም ጥቅም ሰጥቶ ለራሳቸውም እንድጠቀሙ እዛ ጋር የተቀመጠው ብር በኢንቨስትመንት ላይ ሁሎ ለህዝቡም የሚያመጡት ገንዘብ የሚያመጡት እውቀት እና ክህሎት እዚህ ጋር ሲመጣ ለህዝቡ ስራም መፍጠር እንዲችል ለአገሪቷም ገቢ ማስገባት እንዲችል ለነሱም ጥቅም ላይ እንዲውል ለማድረግ በጥራት እና በትጋት የምንሰራ በመሆናችንን ለመግለጽ ይፈልጋለሁኝ